በኢትዮጵያ ለስድስተኛ ተከታታይ ወቅት ዝናብ ላይ ዘንብ ይችላል የሚል ስጋት አለና በአሁኑ ወቅት ያለው የዝናቡ ሁኔታ ምን ይመስላል? የሜትሮሎጂ ፎርካስቶች የሚያሳዩት የማርች ላይ ያለውን ሲዝን አነስ ያለ በጣም ከሚጠበቀው ያነሰ ዝናብ ወይም አንዳንድ ቦታዎች ላይ ደግሞ ሙሉ በሙሉ ላይኖር ይችላል የሚል ግምት አለ እና ይሄ ለአምስት ተከታታይ ጊዜ ምንም ዝናብ ያላየ ወይም ደግሞ በጣም ዝቅ ባለ መጠን ዝናብ ያገኘ አካባቢ ለተጨማሪ ስድስተኛ ጊዜ ትልቅ የሚለውን የሚጠብቀውን ዝናብ ሲዝን ነው ፌል የሚያደርግበት ነው። አሁን ለስድስተኛ ጊዜ ዝናብ ሙሉ ለሙሉ የማይጥል ወይም ደግሞ በሚፈለገው መጠን የማይጥል ከሆነ ባለፉት አምስት ተከታታይ ወቅቶች ዝናብ ባለመዝነቡ ያስከተለው ጉዳት ላይ ምን አይነት ተጨማሪ ጉዳት ያስከትላል? በጣም ከባድ ነው የሚሆነው። አሁን ላይ የ2023 በአጠቃላይ ኢትዮጵያ ውስጥ እርዳታ ያስፈልጋቸዋል ተብሎ የተገመተውን የሕዝብ ቁጥር ስናይ ወደ 23 ሚሊዮን ነው። ከዚህ ውስጥ 50% በድርቅ የተጎዱ አካባቢዎች ላይ ይኖራሉ ተብሎ የተገመተው። ስለዚህ ወደ 12 ሚሊዮን የሚጠጋ ሕዝብ ልጆችንም ሴቶችንም ጨምሮ ከድርቁ ጋር በተያያዘ ለምግብ እጥረት፣ ለበሽታ፣ ለውሃ እጥረት ይዳረጋል ማለት ነው። ይሄ ደግሞ በበቂ ሁኔታ ምላሽ ማግኘት ካልቻለ አሁን እነዚህ አካባቢዎች ላይ ያየናቸው የእንስሳት ሞት በሚያሳዝን ሁኔታ ወደ ሰው መምጣት ሊጀምር ይችላል ማለት ነው። እስካሁን ባለው ሁኔታ በሰው ላይ በእንስሳት ላይ የደረሰው ጉዳት ምን ይመስላል? ከእንስሳ ጋር ከተማ ሞት ጋር ተያይዞ ያለው ሪፖርት እስካሁን የሚያሳየው ከ4.5 ሚሊዮን በላይ ላይቭስቶክ ሞቷል የሚለው ሪፖርቱ። ከዚህ ውስጥ ቢያንስ 80% ወይም ከዛ በላይ የጥንድ ከብቶች ናቸው። ያው በሚቀጥሉት ጊዜያቶች ደግሞ ይሄው የዝናብ እጥረት፣ የዝናብ አለመኖር የሚቀጥል ከሆነ ይህ ቁጥር በሚያሳዝን ሁኔታ እየጨመረ ነው የሚለው። የሰው ሕይወትን በተመለከተ እስካሁን በድሮውቱ ብቻ ተብሎ ሪፖርት የተደረገ ቁጥር አርቲስት ኔጋ ያልተከሰብ አላየሁም። ነገር ግን ብዙዎቹ የምናያቸውን ሞቶች ክልሎቹ ላይ ዞኖቹ ላይ ያለው የድርቅ ሁኔታ ያለው የምግብ አለመኖር ከማልኒትሪሽን ጋር ተያይዞ ያለው ኮምፕሊኬሽን የውሃ ውጥረት ከውሃ ወለድ ጋር ተያይዞ ያሉት በሽታዎች እጅግ አባብሰውታል፣ አፍጥነውታል የሚሉ ናቸው ያሉት ሪፖርቶች። በኢትዮጵያ አካባቢዎች ነው እነዚህ ድርቁ በተለይ ከፍተኛ ጉዳት እያደረሰባቸው ያሉት። የዚህ የምግብ እጥረት ያስከተለው በሽታ በተለይ በህፃናት ላይ እያደረሰ ያለው ጉዳት ምን ይመስላል? ድርቁ በጣም የጎዳቸው ያሉ አካባቢዎች ደቡብ እና ደቡብ ምስራቅ ኢትዮጵያ ወይም ምስራቃዊ የኢትዮጵያ ክፍል ነው። ይሄ ኦሮሚያን ይጨምራል፣ ሶማሌ ክልልን፣ አፋርን፣ የኢትዮጵያ የተወሰኑ ክፍሎችንም ይጨምራል። ማልኒትሪሽን ጋር ተያይዞ ያለው ኬዝ በጣም ጨምሯል። ለምሳሌ እንደ አክሽን አገንስት ሃንገር ኦፕሬሽናል ኤሪያ ኤምፋሳይዝ አድርጌ ልናገር፣ ሶማሌ ላይ ወይም ደግሞ ሸበሌ ዞን ላይ ብቻ ባለፈው ከኖቬምበር ወደ ዲሴምበር እንኳን ባለው ማልኒትሪሽን አድሚሽን ሬቱ በ49% ጨምሯል። ስለዚህ ይሄ ማለት የሲቪል በጣም በከፋ ሁኔታ የተጎዱ ልጆች የሚቀበሉበት ማለት ነው እና በአንዱ ልዩነት በ49% ቁጥሩ መጨመሩ ምን ያህል ችግሩ የበለጠ ልጆች ላይ ተጽዕኖ እየፈጠረ እንደሆነ ያሳየናል። እንዲሁ በተመሳሳይ ቦረና ላይ ደግሞ ስንመለከት ከኦሮሚያ ክልል ውስጥ በአጠቃላይ የዚህ የሲቪር ማልኒትሪሽን ሬት የሚያሳየው ፐርሰንቴጅ እጅግ በጣም ትልቅ ሆኖ ነው በቅርቡ የወጡ አሰስመንቶች እንዳያሳዩት። ጋም ወይም ደግሞ ይሄ ጀነራል አኪት ማልኒትሪሽን የሚያሳየው ሬት ለምሳሌ ወደ 17% ተመዝግቧል። በዚህ ደረጃ መሆን ማለት በጣም ያለውን ችግር ምን ያህል አስከፊ መሆኑ ነው የሚያሳየው። እንግዲህ የድርቁ ሁኔታ ከኢትዮጵያም ባለፈ ሰፊውን የአፍሪካ ቀንድ አደጋ ውስጥ የከተተ ነው እና ለምሳሌ ሶማሊያ ለረሃብ አደጋ ያሰጋታል ተብሎ በተደጋጋሚ ሪፖርቶች ሲወጡ ነበር። ይሄ ሁኔታ ኢትዮጵያ ውስጥ ስጋት ነው ወይ? አሁን የምንሰጠው ምላሽ ለዛ አስተዋጽኦ ያደርጋል። እነዚህ አካባቢዎች እንግዲህ አሁን ለረሃብ ሊያሰጋ ነው ወይም ኢመርጀንሲ ነው ብለን ስንል የተለያየ
internationally recognized የተደረጉ ፋክተሮች ወይም ኢንዲኬተሮችን ተጠቅሞ ያንን ክላሲፊኬሽን የሚሰራ አካል አለ። በዛ አካል ክላሲፊኬሽን መሰረት ኢመርጀንሲ ላይ ነው ወይም ደግሞ ኮምፕሊት ረሃብ አይሲፋይ ላይ ደርሷል እየተባለ አንድ አካባቢ ካታጎራይዝ የሚደረገው። ስለዚህ በዚህ መሰረት ስለ ሶማሊያ ዳታዎቹ ያሉት ወደዛ እየሄደ እንደሆነ ያሳያል። ኢትዮጵያ በብዛት አይፒሲ 4 እና አይፒሲ 3 ላይ ያሉ ወይም ደግሞ ከአይፒሲ 5 አንድ ደረጃ ዝቅ ያለ ሲትዌሽን ላይ ነው እስካሁን ያሉት ዳታዎች የሚያሳየው። አሁን ለስድስተኛ ጊዜ ፌል ሊያደርግ ይችላል ወይም ደግሞ በጣም ከሚጠበቀው በታች ሊሆን ይችላል ተብሎ የሚጠበቀው የዝናብ ሁኔታ የሚሆን ከሆነና ካሁኑ ከመከሰቱ በፊት የተወሰኑ ድርጊት ስራዎችን መስራት ካልቻለን ጉዳቱን ለመቀነስ ወደዛ ሲትዌሽን ማንሄድበት ምንም አይነት ምክንያት የለም። እንግዲህ ድርቁ ከሚደርሰው ጉዳት አንዱ የውሃ እጥረት ነው። የውሃ እጥረት ደግሞ ለበሽታ መስፋፋቶች ምክንያት ይሆናል እና ከዚህ አንጻር ምናልባት ድርቁን ተከትሎ የተነሱ ወረርሽኞች ወይም አዳዲስ በሽታዎች አሉ ካሉ ሴት አካባቢ ነው እንደዚህ አይነት ሁኔታዎች የታዩት? በተለይ ሶማሌ ክልልና ኦሮሚያ ሪጅን ላይ የኮሌራ አውትብሬክ አለ። የአውረድ ሪፖርት የተደረገ ነው። ይሄ በዋናነት ከውሃ እጥረቱ ጋር የተያያዘ ጭነት ነው። በድርቁ ምክንያት የተጎዳው የከርሰ ምድር ውሃ አቬይላብሊቲ በጣም ኢምፓክት ሆኗል። ስለዚህ ሰዎች ንጹህ የመጠጥ ውሃ ያገኙ ለሃውስሆልድ ኮንሰፕሽን፣ በአጠቃላይ ለሃይጂን ሳኒቴሽን ሪሌትድ ለሆኑ ነገሮች ውሃ በቂ የለም። ስለዚህ ከውሃ ጋር ተያይዞ ያሉ ውሃ ወለድ በሽታዎች እጅግ በስፋት አሉ። የአውረዲ ባሰስም ተረጋግጧል። ኬዞችም ሪፖርት ተደርገዋል። እርዳታ አቅርቦቱን ለማፋጠን ወይም ደግሞ በተቀናጀ መልኩ ለመስራት የማያስችለው ነገር ምንድን ነው? ለምሳሌ እንግዲህ በተለያዩ አካባቢዎች ውስጥ በተለይ ኢትዮጵያን በተመለከተ ፖለቲካ ለመረጋጋቶች አሉ፣ ግጭቶች አሉ። ይሄ ምን ያክል የሚደረገውን ጥረት አስተጓጉሏል? በዓለም ዙሪያ በተለያዩ ምክንያቶች የሚነሱ ሁማኒታሪያን ክራይሲሶች ጨምረዋል። አይንክ በቅርቡ የምናየው የዩክሬን ክራይሲስ ነው በስፋት የሚወጣው እና ብዙ ዓለም አቀፍ ዶነሮችንም በደንብ የመስጠት አቅማቸውን ኢምፓክት ያደረገ ተጽዕኖ የፈጠረ ግሎባል ክራይሲስ የዩክሬን ሲትዌሽን። ከዛ በተጨማሪ የተለያዩ ሀገሮች የተለያዩ የዓለማችን ክፍሎች ላይ ኢትዮጵያን ጨምሮ ከክላይሜት ሪሌትድ ያልሆኑ ኮንፍሊክት ጋር የተያዙ ሄዶች አሉ እና ያ ያለው ሪሶርስ በአጠቃላይ እጅግ ስትሬች እንዲያደርግ ያደርገዋል፣ ውስን እንዲሆን ያደርገዋል። ይህ እንዳለ ሆኖ ግን አሁንም ቢሆን መንግስት እንደ መንግስት ኮሚኒኬሽኖች ቦልድ የሆኑ ኮሚኒኬሽኖች ሊወጡ ይገባል ብዬ አምናለሁ። ምናልባት በአፍሪካ ሀገራት መካከል በተለይ አፍሪካ ቀንድ ሀገራት መካከል ተቀናጅቶ መፍትሄ የመፈለጉ ሁኔታ ምን ይመስላል? አሁን ካለው የአፍሪካ ህብረት ስብሰባ ጋር ተያይዞስ ምን አይነት ሀገራቱ ምን አይነት መፍትሄና ምላሽ መፈለግ አለባቸው? በሀገራት መንግስት ሳይሆን ብዙ ጊዜ ብዙዎቹ በሂማኒታሪያን ኦርጋናይዜሽኖች እና በዩኤን ኤጀንሲዎች ይወጡ የተለያዩ መግለጫዎች አሉ፣ የተለያዩ ጥረቶች አሉ። ትኩረት እንዲያገኝ ምላሽ እንዲያገኝ የማድረግ ብዙ ስራዎች እየተሰራ ነው፣ እንደ ሪጅን እንደ ኢስት አፍሪካ ወይም ሆርን ኦፍ አፍሪካ። አሁንም ግን የአፍሪካን ዩኒየን ስሚት ተያይዞ እኔ እንደ አንድ ግለሰብ የምመክረው ነገር ኢንቫይሮንመንት ወይም ክላይሜት አንዱ ቅድሚያ የምንሰጠው አጀንዳ ሊሆን ይገባል። ምክንያቱም ብዙዎችን በሚሊዮን የሚቆጠሩ ህዝቦቻችንን በጣም አፌክት እያደረገብን ነው። ለብዙዎች ህይወት መጥፋት ምክንያት እየሆነ ነው፣ የሚሆን የሚጭምር ነው። በ2011 በነበረው ረሃብ ሶማሊያ ውስጥ ለምሳሌ ወደ 260,000 ሰዎች ሞተዋል ይባላል ሪፖርቶች እንደሚያሳየው እና ያ ሲትዌሽን እንዲደገም መፍቀድ የለብንም በዚህ ዘመን። ስለዚህ መንግስቶች ይሄ አንዱ ርዕሳቸው የሚወያዩበት ቅድሚያ የሚሰጡበት ሪሶርስም አሎኬት የሚደረግበት አንዱ አጀንዳ መሆን አለበት ብያምናለሁ። ከአንድ ሀገር ያለፈ ርዕስ ነው ይሄ።
በዛ በጣም ነው የማመሰግነው። እንግዲህ ለስድስተኛ ጊዜ የዝናብ ሙሉ ለሙሉ መጥፋት ወይም ደግሞ መጠን መቀነስ ጋር ተያይዞ የድርቁ ኢትዮጵያም ላይ እና የአፍሪካ ቀንድ ላይ ያለው ድርቅ ሁኔታ ምን ይመስላል፣ ስጋቶቹስ ምን አይነት ናቸው በሚለው ሀሳብ ላይ ነው የባለሙያ አስተያየትሽን ያካፈልሽን። በጣም ነው የማመሰግነው። አመሰግናለሁ።